ሰላም ሰላም፣ እንዴት ናችሁ? ሱራፌል እባላለሁ። ከጫካ ውስጥ መግቢያ ተነስተን ቦሌ ደርሰናል። ከቦሌ ኤርፖርት በመኪና ጉዞ በአንድ ደቂቃ ርቀት ተመራጭና ተፈላጊ ሎኬሽን ላይ በ10% ቅድመ ክፍያ የተናጠል ካርታ ያለው ቤት መግዛት ማለት። ሰላም ሰላም፣ እንዴት ናችሁ? ሱራፌል እባላለሁ ከካቦድ ፕሮፐርቲስ። ዛሬ ጫካ ውስጥ መግቢያ ላይ በመገኘት ከጫካ ውስጥ ተነስቶ ቦሌ ድረስ እየተሰራ የሚገኘውን የኮሪደር ፕሮጀክት እንዲሁም ደግሞ በአይነታቸው ለየት ያሉና ቅንጡ አፓርትመንቶችን ማሳያችሁ ይሆናል። አብራችሁን ቆዩ። እንግዲህ ጫካ ውስጥ 800 ሄክታር ላይ ያረፈ ሜጋ ፕሮጀክት ሲሆን የአፍሪካ ትልቁ ቤተ መንግስትና ሳተላይት ሲቲ በፍጥነት እየተገነቡ የሚገኙበት ግዙፍ ፕሮጀክት መሆኑ ይታወቃል። ከመገናኛ በአንድ ኪሎ ሜትር ርቀት ላይ የሚገኝ ሲሆን ይህ ፕሮጀክት ሲጠናቀቅ አካባቢውን እጅግ ያማረና ውብ ገጽታን የሚያላብሰው ይሆናል። የጫካ ፕሮጀክት አዲስ አበባ የአፍሪካ ህብረት መዲና፣ የብዙ ዓለም አቀፍ ድርጅቶችና ዲፕሎማቶች መቀመጫ፣ ከሁሉም በላይ የታሪክ አምድ ከተማነቷን ከግምት በማስገባት ታልሞ የተጀመረ ሜጋ ፕሮጀክት ሲሆን ፕሮጀክቱ ትልቅ የመሰረተ ልማት ግንባታን ጨምሮ አገናኝ መንገዶችን፣ የመንግስት መስሪያ ቤቶችን፣ የከተማ ቱሪዝም ስፍራዎችን እና የመኖሪያ ሰፈሮችን ያካተተ ነው። ከነዚህም ውስጥ አንዱና ዋነኛው ወደ ቦሌ ኢንተርናሽናል ኤርፖርት የሚወስደው መንገድ ሲሆን ይህ መንገድ ሙሉ ለሙሉ አሁን ያለው ገጽታ ተቀይሮ አረንጓዴ ስፍራን በመላበስ የአካባቢውን ውበት የጠበቀና ለኑሮ ምቹ የሚያደርገው መናፈሻዎችና እንደ ዊንዶውስ ኦፍ አፍሪካ ያሉ ትልልቅ ፓርኮችና መዝናኛ ማዕከላትን የያዘ ይሆናል። እንግዲህ ከጫካ ውስጥ ተነስተን ወደ ቦሌ መንገድ ጉዞ ስንጀምር መጀመሪያ የምናገኘው መገናኛ ዲያስፖራ አደባባይ በመባል የሚታወቀውን ሲሆን ይህ አደባባይ መንገዱን ለትራፊክ ፍሰት ምቹና ቀልጣፋ ለማድረግ ሲባል የሚፈርስና በአዲስ መልክ ሰፊና ምቹ እንዲሁም በአረንጓዴ ስፍራ ያማረ ሆኖ የሚሰራና ቦሌ ኤርፖርት ድረስ የሚዘልቅ ሲሆን እንግዲህ አደባባዩ አካባቢ ክራውድድ በመሆን ይታወቃል። ከዚህ ጀምሮ ደግሞ እስከ ታችኛው አደባባይ ድረስ ዙሪያውን ጨምሮ አሁን ያለውን ገጽታ ለመቀየር የታክሲ ተርሚናሉ፣ ግርግሩን የመሳሰሉ ነገሮች አዲስ በተሰራው ዲዛይን መሰረት ከላይ የማይታይና ከመሬት በታች የሚገቡ ሲሆን ይህም የአካባቢውን የትራፊክ ፍሰትና ምቾት የጠበቀ የሚያደርገው ለኢንቨስትመንትና ለመኖሪያም ከወዲሁ በጣም ተፈላጊ አድርጎታል። ቀጥሎ ደግሞ መገናኛን አለፍ ብለን ወደ ቦሌ መንገድ ስንሄድ በስተቀኝ በኩል የፌዴራል ዳኞች ቤትን እናገኛለን። ይህ የዳኞች ቤት የሚገኘው አምቼ ፊት ለፊት ሲሆን ካቦድ ፕሮፐርቲስ ደግሞ ዳኞች ቤት ጀርባ በዲዛይናቸው ለየት ያሉ ለቤተሰብ ተመራጭና ሰፋፊ የሆኑ G+1 ዱፕሌክስ አፓርትመንቶችን ይዞላችሁ ቀርቧል። ይህ አፓርትመንት 2 ቤዝመንት ያለው G+16 ሲሆን ሙሉ ለሙሉ መኖሪያ አፓርትመንቶችን ብቻ የያዘ ይሆናል። በአንድ ወለል 2 ቤቶች ብቻ ሲኖሩ እያንዳንዳቸው የቤቶች ስፋት 225 ካሬ ሜትር ሲሆን 3 መኝታ፣ የሰራተኛ ክፍል ከነመታጠቢያው፣ ክፍት ወይም ኦፕን ኪችን፣ ባህላዊ ወይም ትራዲሽናል ኪችን፣ ስቶር፣ ላውንደሪ እና ሰፋፊ ባልከኒዎች ያሉት ሲሆን እያንዳንዱ ቤት የራሱ መኪና ማቆሚያ ያለው ዘመናዊ የሆነ የቆሻሻ ማስወገጃ ወይም ጋርቤጅ ሽተር ያካተተ፣ ግራውንድ ፍሎር ላይ ደግሞ ሪሴፕሽን እና ጂምናዚየም ይኖረዋል። በተጨማሪም ደረጃውን የጠበቀ ዘመናዊ ሊፍት፣ 24 ሰዓት የሚሰራ ባካፕ ጄኔሬተር፣ የደህንነት መጠበቂያ ሲሲቲቪ ካሜራ እንዲሁም ለጋራ መገልገያ ለተለያዩ ዝግጅቶች ማድረጊያ የተዘጋጀ ሰፊ ቴራስ ያለውና ሌሎች ተጨማሪ አገልግሎቶችንም አሟልቶ የያዘ ሲሆን ይህ ሪል ስቴት ያለበት ቦታ ከመገናኛ ቦሌ አዲስ እየተሰራ ባለው የኮሪደር ልማት ከመንገዱ 100 ሜትር ርቀት ላይ የሚገኝ ሲሆን ከቦሌ ዓለም አቀፍ አውሮፕላን ማረፊያ በቅርብ ርቀት በመኪና የ2 ደቂቃ መንገድ ሲሆን አካባቢው ዙሪያውን በቅርብ ርቀት ላይ የተለያዩ የመዝናኛ ማዕከላት፣ ትልልቅ ሞሎች እንዲሁም የተለያዩ የትምህርት ማዕከላት፣ የጤና ተቋማት እና 5-ስታር ሆቴሎች በመገኘታቸው ለኑሮ ምቹና ተስማሚ ያደርገዋል። ስለዚህ ካቦድ ፕሮፐርቲስ እነዚህን ውብና ማራኪ እንዲሁም ለቤተሰብ ምቹና ሰፊ የሆኑ ቤቶችን ለአጭር ጊዜ በሚቆይ የማስታወቂያ ዋጋ በ12% ቅድመ ክፍያ ብቻ ለሽያጭ አቅርቦሎታል። ቀሪውን 88% ደግሞ ቀስ እያሉ በ3 ዓመት መክፈል እንዲችሉ ተመቻችሎታል። ይህን የመሰለ ሎኬሽን ላይ በ12% ቅድመ ክፍያ ቤት መግዛት ማለት ትልቅ እድል ነው እና ይህንን ትልቅ እድል ፈጥነው ይጠቀሙበት እያልኩኝ ጉዞዬን ወደ ጀመርኩበት ስቀጥል ቦሌ ከመድረሴ በፊት በቅርብ ርቀት ኢምፔሪያልን እናገኛለን። ኢምፔሪያል ሲነሳ ደግሞ ትልቁ አደይ አበባ ስቴዲየም ይገኛል። በግራ በኩል ደግሞ ከኢምፔሪያል ተነስቶ ቦሌ ድረስ የሚደርሰው እና በዚህ መስመር ካሉ ፕሮጀክቶች አንዱና ዋነኛ የሆነው በ70 ሄክታር ላይ እየተገነባ የሚገኘው እና የአዲስ አበባን ገጽታ ይቀይረዋል የተባለው
ዊንዶውስ ኦፍ አፍሪካ በአይነቱ ለየት ያለ ፓርክ የሚገኝ ሲሆን ይህ ፓርክ በውስጡ የተለያዩ መዝናኛ ማዕከላት እና ሞሎችን አካቶ የሚይዝ ይሆናል። እንግዲህ ከጫካ ውስጥ መግቢያ ተነስተን ቦሌ ደርሰናል። ቦሌ ብራስ አካባቢ ደግሞ ካቦድ ፕሮፐርቲስ ካቀረበላቸው ፕሮጀክት መሀል ሁለተኛው እና ከቦሌ ኤርፖርት በመኪና ጉዞ በአንድ ደቂቃ ርቀት ወይም ደግሞ በእግር ጉዞ በአምስት ደቂቃ ርቀት ላይ የሚገኘውን እና ግንባታው ከ80% በላይ የተጠናቀቀውን ዘመናዊ አፓርትመንት ማሳያቸው ይሆናል። ይህ አፓርትመንት ሁለት ቤዝመንት ያለው G+12 ህንፃ ሲሆን 154 ካሬ ባለ 2 መኝታ እንዲሁም 168 ካሬ ባለ 3 መኝታ ሲሆን እያንዳንዱ ቤት የተናጠል ካርታ አለው። ሌላው እያንዳንዱ ቤት የራሱ መኪና ማቆሚያ ያለው ሲሆን ሪሴፕሽን፣ ለጂም የሚሆን ሰፊ ቦታ፣ ሁለት ዘመናዊ ሊፍቶች፣ የቆሻሻ ማስወገጃ ወይም ጋርቤጅ ሹተር፣ 24 ሰዓት የሚሰራ ባካፕ ጄኔሬተር፣ የደህንነት መጠበቂያ ሲሲቲቪ ካሜራ፣ ለተለያዩ ፕሮግራሞች ማዘጋጃ ሰፊ ቴራስ እና ሌሎች መሰረታዊ ነገሮችን አሟልቶ የያዘ ሲሆን ቤቶቹ በአራቱም አቅጣጫ ሙሉ ለሙሉ ብርሃን የሚያገኙና ሙሉ ለሙሉ የከተማ እይታ ያላቸው ናቸው። እነዚህ ቤቶች ለአጭር ጊዜ በሚቆይ የማስታወቂያ ዋጋ ታላቅ ቅናሽ ተደርጎባቸው በ10% ቅድመ ክፍያ ብቻ የቀረቡ ናቸው። በአካባቢው ትልልቅ 5-ስታር ሆቴሎች፣ ትልልቅ ሞሎች፣ የመዝናኛ ማዕከላት፣ የሃይማኖት ተቋማት፣ የትምህርት ማዕከላት እንዲሁም ደግሞ ዲፕሎማቶች የሚገኙበት አካባቢ በመሆኑ እዚህ የተመራጭና ተፈላጊ ሎኬሽን ላይ በ10% ቅድመ ክፍያ የተናጠል ካርታ ያለው ቤት መግዛት ማለት ትልቅ ሀብት ከማፍራትም በላይ ነው እና በዚህ ሰዓት ቤት ለመግዛት እየፈለጉ ያሉ ሰዎች እኛ ጋር ቢመጡ ከማማከር ጀምሮ የልባቸው የሚሞላበትና ምቹ የሆነ የአከፋፈል ስርዓት ስላዘጋጀ እኛም ቢጎበኙን ተጠቃሚ ይሆናሉ ለማለት እወዳለሁ። ከሀገር ውጭ ያላችሁ ሰዎች ደግሞ ግዢ መፈጸም የምትፈልጉ በዋትሳፕ ወይም በቴሌግራም ኮንታክት ልታደርጉን ትችላላችሁ። ወይም ደግሞ ሀገር ውስጥ ባሉ ተወካዮቻቸው አማካኝነት እንዲሁም በዲኤችኤል አማካኝነት አግሪመንት ልከንላችሁ አንብባችሁ ፈርመው በመላክና ደረሰኝም ባላችሁበት ሆናችሁ በመቀበል ግዢ መፈጸም ትችላላችሁ። ለበለጠ መረጃ ደግሞ ካዛንችስ በሚገኘው የካቦድ ፕሮፐርቲስ ዋና ቢሮ በአካል በመገኘት ወይም ደግሞ ከስር ባለው ስልክ ቁጥር መደወል ይችላሉ። በቀጣይ ደግሞ በሌላ ቪዲዮ የምመለስ ይሆናል። እስከዚያው መልካም ጊዜ።